ሰላሙ አለይኩም ወራህመቱ ላሂ ወበረካቱ የቢላል መረጃ ተከታታዮች አሁን አጠገቤ የሚገኘው አብዱልቃድር የተሰኘው ወንድማችን ነው አብዱል ቃድር የሞጣ ተወላጅ ነው በሞጣ ሱቃቸው ከተቃጠለባቸው እና ንብረቶቻቸው ከወደሙባቸው ግለሰቦች አንዱ ነው ዛሬ በቢላል መረጃችን ይዘንላችሁ ቀርበናል ያለውን ስሜት የነበረውን ስሜት ጉዳዩ ሲከሰትባቸው የነበረውን ነገር ያስረዳናል አብራችሁ ተከታታሉን አብዱልቃድር አሰላሙ አለይኩም ወራህመቱ ወበረካቱ عليكم السلام ورحمة الله وبركاته. نديت نو عبد القادر يعني ك هي يا الناس وك سكاتل ينبروا سميتستي تستي أسردني. ك كأمير علينا لما قلنا تراسو بتأمي كبدني من يتس يتك أنا ما برو هو صفا أرجو يارجو سنقرأه. هني بذا يزوي كسمنت بفيت جزاك أيه نبرع لوت. ቋቱን ልመጣ ትኬት ማታውን ነው ይሄ ድርጌት ተፈጠረ 11 ሰዓት ከ አካባቢ እንትን አሉት ጊዮርጊስ ተቃጠላሉና ፊሽ ካናፉ ፊሽ ካ ማለት ጥይት ተቆዙ በያካባቢው በያካባቢው የተቆሰ እየተኮሰ መጣ መስኪዱ እኔ ከለኞ ካየር ማረፊያው መስኪር ነበር ያለሁት እዛ እንዳለው ጊዮርጊስ ተቃጠለ ተባለ ሁ ያለ ነው የመጣው ሰው ምን ልበልህ እኔ መስጊዱ መስጊዱ ማትረፍ አልቻልንም በቃ እኔ ምን እንደምል ለመግለጽ እራሱ ያዳግተኛል አንድ ሰዓት ተኩል አካባቢ መግሪብ ሰግድን ነው ከቦ እንደገና ሰው የሰው ምን ልበልህ ሰው ሰው ለማለት ይከብድሃል አንበጣ ያንበጣ አንበጣ ማአት ነው የመጣብን እንጂ ሰው አይደለም ያገራችን ሰው ማለት አችልም እኔ የማላውቀው ሰው ነው አጠቃላይ ያለ ማላውቀቸው በጨለማም ተገናርገው ነው የመጡት ሆን ተብሎ የከተማ አስተዳደሩ ከምንሻ ዘርፍ አላፊ የጸጥታ ዘርፍ አላፊ ሁሉም የተቀነባበረ ሴራ ነው የተሰራብን ደባ ነው የተሰራ መግለጽ ነው ምን ልበለ እኔ والله ሱቃችን ተቃጠለ የሰማሁ ዘጠኝ ሰዓት ምንም ምንም በለቱ ለተራሱ ማወቅ ቻልኩኝ ምን ልበልህ ምን ብዬ ላስረዳ ከየት እስከየት ላስረዳህ ን ኢትዮጵያ ሰላምናት ይበላል በእኛ ላይ በሙስሊሞች ላይ የእኛን ራሱ በእንትን ላይ ማያት ትችላለህ የክርስቲያን የተቀራያ አለ ከእኛ ፎቅ እራሱ ከተቃጥለ የክርስቲያን አለ የክርስቲያኑ ምንም አልተነካችም የኛ የሙስሊሞችም ኔ የታነሽ ፎቁ የእኛ ነው የትንሽ ወንድሜና የጓደኛችን በሙሉ ንብረታችን ይወደመብን አንተ መስጊድ ውስጥ በነበርክበት ሰዓት ነው ይሄ ነገር የተከሰተው ይሄ ቃጥሎ የተከሰተው እና ወደ መስጊዱ ሆ ብለው ሲመጡና መስጊዱን ለማቃጠል እሳት ሲያዘጋጁ የነበረ ስሜት ምን አይነት ነበር ከመስጊዱ ውስጥ የነበረ ወንድሜ ነው ታላቅ ወንድሜ ኡስታዙ ነው እሱ እዛ ውስጥ እያለ መጥቶ ሲደፉበት ወላ ነፍሴን አላወቅኩትም በቃ እኔ ከዘራ ነው ይጄ ይሮጥኩት ምን የተዘጋጀንበት ነገር የለም ሁሉም ነገር እነሱ ዲንጋ የዲንጋ ሮምታና የጥይት በጥይት በመሳሪያ ታጅበው እኮ የመጡት እኛ እኛ ሲቪል ነን እነሱ በመሳሪያ ታጅበው የጥይት እሩምታ እና የድንጋ ነው ያወረዱብን ስለዚህ እሱን ታላቅ ወንድሜን ራሱ ከጓደኞች ጋር ሁለት ሶስት ሁነን ነው ተባበረን በመስኮት ነው አሾልከን ያወጣላቸው እንጂ እሳቸውንም እኳ ገለዋቸዋል አላተረፋቸውም ቢያገኟቸው ራሱ ገለዋቸዋል ግን አሾልከን በመስኮት ነው ያወጣላቸው ያኔ ስሜቱ ምንም አሁን አሁን በርዶልኛል ምንም ስሜት የለኝም ልንገራ ከዛ ባሻገር ደግሞ ምን አይነት ግለሰቦች ናቸው እንደዚሁ እየጨፈሩ ነበር በጎንኛ እያ እያጠፋን ኪታቦች እንዳይቃጠሉ ከወዲህ አለች መስጊዱን ማትረፍ አልቻልንም በአጠቃላይ በቤንዚል ከላው ከጭንቅላቱን ያያያዙት ጭንቅላቱን ያያያዙት ማትረፍ አልቻልንም በንዚል በበንዚል እንደት እንዴት እንደተሰቀሉ ምን ግራ ይገባኛል በንዚል በትክክለኛ በንዚል የሚያቀብል ሰው አለ የፖሊስ መኪና አለች እኮ የፖሊስ መኪና እኮ ታጅበው ነው ያለት እኮ ፖሊስ እኮ እነሱን ድጋፍ አድርጎ ነው ያያገዛቸው ያለ ስለዚህ በአጠቃላይ ቅንጭላቱን ያያያዙት እሱ ማስጌዱ ማትረፍ ስለማ አልቻለ ይወድኝየቱን ኡስታዙን የኪታቦችን እንትን ለማትረፍ ጓድኞቹን ጠረቼ ተረባርበን ይቺኝየቱን ያተረፍን እንጂ ያኛው ማትረፍ አልቻለም በቤንዚን ነው ትክክለኛ ቤንዚል ነው ከዛም ከዚህኛው አንድ ታጣቂ ወንድማችን ነበር እሱ የተመዘገበ መሳሪያ ነበር እሱ ተኮሰባቸው መግባት ፈርተው እሷን ማላቃጥሏት እንጨት ከጎኑ ያለውን አቃጥለው አያይዞት ነው ይሄዱ ያቺን ኪታቦችን አትርፈናል በዚያ መልኩ ላይ ነው ያችን ያጠፋን ይያለ ይገበዋል ይያሉ ይጨፈሩ ከውጭ አሉ። የህዝብ ማቱ ውጭ ውጭ አሉ እየጨፈሩ ነው ያሉት ይገባዋል ይገባዋል እያሉ እየጨፈሩ ነው ያሉት እኛ በስንት መከራ ያችን አጥፍተን ወደ ቤታችን ተመልሰን ገባን ፎቁ ላይ ያን ቃጠሎ ሲደረግ አንታል ነበርክም አላየህም የለውም እኔ ከላይ ና ያለን ማንም የለም እንዲያውም ወንድሜ 11 ሰዓት ተኩል ያቺ ፊሽ ስትነፋ ወንድሜ የህቴ ልጅ አለ የወንድሜ ልጅ አለ ዘግተው እንደቀ ተቀመጡ ውጡ ብያ አስወጥቻቸው ወደ ቤታቸው ሄዱ ያ ክስተት የሆነ ከምሽቱ አንድ ሰዓት ተኩል እስከ ሁለት ሰዓት ባለው ነው ይህ የሆነ ሱቃችን የተቃጠለ ያወቅኩ የሰማሁት ግን ለሌሱ ስድስት ሰዓት ወይም ሰባት ሰዓት አካባቢ ነው የሰማሁት እንደ አንድ ግለሰብ ለፍተህ ጥረህ ግረህ ያፈራሁ ንብረት ሂደህ ስታዩ አመድ ሆኖ ስታዩ ምን አይነት ስሜት ነበር የተሰማ ምልህ እኔ ሀያ አመት ነው በሰው ሀገር የኖርኩት ሀያ አመት ሰው አረቢያ ነው የኖርኩት ሀያ አመት ኑሪ ያንን ነገር አፍርቻለሁ ጠዋት ተቃጠለ ሳ ያንን ሳይ እኔ ምን ምን እኔ ምን ልበለህ አገራችን አገራችን ነው ብለን ያንን ነገር ፎን ገንብተን ያችን ርስት ያችን ያችን አለ ቺቪ የኔ መጣሁት ያችን አጣሁን እንግዲህ ምን እንደማረግ ያላቀ والله ምን እንደማለቅ ታናሽ ወንድም ያሁንም ቢሆን እንደ እንደ አልተጠረገም በቃ አትጠረገው ያገር ይዩ ይዩ ሲህዝብ ይዩ በየስካውን ድረስ አልተጠረገም ይሁለ የዛ የፎቃችን እና የዛ ማርዘነብ ስካውን ድረስ አልተጠረገም ምን እንደ ምንም ነገር ምንም ነገር እኮ የለም አንተ ሁሉን ነገር ነው ያወደሙት ምን እንደምለህ እኔ አሁን ማ በርዶልኛል አልሐምዱሊላህ ረብ አሁን እስቲ የሆነ መለስ ብለ ስታስበው የነበረህን ህይወት አሁን ያለህን ህይወት ስታነጻጽረው ምን አይነት ስሜት ያድርብሃል ጨለማ ህይወት አሁን በአሁኑ ሰዓት ጨለማ ህይወት ነው ያለ ነው ግን እንሻ ፈረጃ ይመጣል ብዬ አምናለሁ እንሻ እንኳን ነፍስ አልጠፋ እንጂ አልሐምዱሊላህ ረብልዓለሚ አላ የሰጠን አላ የረዘቀናለ እንሻ አላ በዚህ ነው ተስፋ ያለኝ እንጂ አሁን ምንም ነገር ራዝ ራዝ የለም ፎቁም ያቺ ከዛች ያቻለች ይብየ ነበር የማይመጡ ወደመች ታነሽ ወንድም ይያዛ ነበር ያለ خلاص ምን እንደማረግ እኔ አላቅም እስቲ ምን ያህል ቤተሰብ ነው ያለ እነዚህ ቤተሰቦች አሁን ይሄን ንብረት ከወደመ በኋላ በምንድን ነው ያስተራደርካቸው ያለ ቤት ቤት መሸጥ ነው እንጂ ሌላ ምንም አማራጭ የለኝም አራት ልጆች አምስት ልጆች አሉኝ ከእኔ ጋር ባለቤቴ ሰባትነን ማለት ነው የተነሽ ወንድሜ እንደዚህ የሆነ አራት ልጆች አሉት ባልና ስድስት ቤተሰብ ምን እንደሚያደረግ ራሱ ግራ እየገባ ነው ያንኛ አማራጭ እንግዲህ አሁን ያን ፎቅ ሽጭም በቃ ማህበር ነው አራትነን ለአራትነ የሰጥራ ነው ከአራቶች እንግዲህ አንዱ ኔ ሽጭም ነው አለች ብዬን የመጣሁ ያችን ሽጭ መውጣት ነው ያለብኝ ሌላ ምንም ምንም አላማ የለኝም ደግሜ ወደ ስደትም አልሄድም ያችን ሽጭ እንግዲህ ወደሚ ዝቅ ብዬ መስራት ነው ያለኛ አማራጭ ሌላ ምንም አማራጭ የለኝም። ንብረት ለማፍራት ይህርክበትን እስቲ ጉዞ ውስጥ ያስታውስን ልፋትህን ድካምህን ወላ ከነባሌ ቤቴ ነው ይገርመሃል ከነባሌ ቤቴ አስራ ስምንት አመት ከእሷ ጋር ሰርቻለሁ እሷ ልጆቿ ፍርቻለሁ ወዛው እዛ ነው ተወልዶ የመጡ ልጆችም አሁን እሷ ከመጣች ቢያንስ አራት አመት ሆኗታል እኔ ሀያ አመት ሞልቼ ነው የመጣሁት ይቺ አለች ጊዜ ይችን ተስፋ አድርጌ ነበር የመጣሁት አሁን ምን እንደማድረግ እንዳልኩ ይችን ሽጫ እንግዲህ ወደ ወረድ ብዬ መስራት ነው ያለብኝ ሌላ ምንም አማራጭ ለኝም ሀያ አመት ነው ምል ሀያ አመት በቪዛ ሀያ አመት ሰዲ አረቢያ ኑሬ ነው የመጣሁት አልሐምዱሊላ እናታለችኝ ወንድሞች አሉኝ አልሐምዱሊላ ደህና ነበርኩ ይቺን ተስፋ አድርጌ መጥቼ ይሄ ሁሉ ሁሉ ሁሉንም ነገር በቃ አጨለሙብን ጨለማ ነው አሁን ያለነው ህይወት ጨለማ ነው ምን እንደማረግ ምን እንደምናደርግ ራሱ እግራ ገብቶኛል ድንገት አንድ ቀን ማታ ተነስቶ ንብረትህን አቃጥለሁብህ ሰዎች ከበው ሲጨፍሩ ማደራቸውን ስሰማ እንደው ምንድን ነው ውስጥ እየተሰማ ያለው ማታ አስመጥተው ቤት ሲፎክሩ ቤታችሁ ውጡ እያሉ ሲፎክሩባችሁ ምን አይነት ስሜት ነበረው መግለጽ በቃ መናገር ራሱ ምንም ትርጉም የለው ነው ምልህ በቃ ከአእምሮ ከሀሳቢ ውጭ ነው ያለ ነው ምለ ሁሉም ነገር ከአቅም በላይ ነው ከአቅም በላይ ነው የተደረገው ድርጊት በቃ ከመጀመሪያ እስከ መጨረሻ አለማሰብ ይሻለኛል እንጂ አሁን ሶላትን መስገድ አልቻልኩም ሶላትን መስገድ አልቻልኩም በቅቱ የተወሰኑት ነገር ማስተዋሰብ ማልቻልኩ ያለው ነገር ያለው ጭፈራ ያለው ሂደት ያንን ነገር ሳስብ እኔ ራሱ እኔነት ይነራሳለሁ አይደለም ህይወቴን መምራት በተሰበ መምራትና ራሴን መምራት አሁን እየቻልኩ አይደለም ያለሁት ያኔ ሲቃጠል መቼም ህጻናቶች ያሏቸው ልጆች አሉ ህጻናቶች ልጆች ያሏቸው ሰዎች አሉ እነዚህ ልጆች ህጻናቶች ሲያለቅሱ እናቶች ሲያለቅሱ እናቶች ሲሯራጡ ከእሳት ጋር ከአመድ ጋር ሲሯራጡ ምን አይነት ስሜት ነው የተሰማ ወጣቱ እዛ የነበረው ወጣት ሙስሊም ወጣት ምን አይነት ስሜት ነበር ያደረበት ምን እንዳለ የታላቁ ልጅ ምን እንዳለ እናቱ ስታለቅስ ምን እንዳለ ታቃለ ማማ አታልቅ ሽ እኔ ከንትን ከመንግስት ትምህርት ቤት ገባልሽ ማማ አታልቅሽ እያ የእኛ ብቻ አኳረልም ስለ ንቦናችን ከሆነ የጎዱት የልጆቻችን ጭምር ነው የትንንሾች ዛሬ አሁን ከንትን ላይ የሚሸኑት ካልጋ ላይ እየሸኑ ኮነ ያለው ልጆች ልጆች እኮ ሆነ ይኛ አይደለም እኛስ ትንሽ ሀሳባችን ትንሽ እንትን ስላለ ብዙ ነገር ስላየን ትንሽ ተሽለናል አሁን ልጆቻችን እኮ እየተረበሹ ነው ያሉት እኳ ባለ ቁጥር እኮ ይሄ ነገር ሊመጣ ነው ምን ሊመጣ ነው እያሉ እኮ ስነልቦናቸው ተጎርተዋል ከኛ የበለጠ የልጆቻችን ነው የተጎዳ ማማት ታልቅሽ የመንግስት ትምህርት ቤት እገባልሻለው ሲል ምንአይነት ስሜት ተሰማ የበለጠ ከዚ የበለጠ ስለም ቦላ የደረሰ ያደረሰብ የእነሱ የእነሱ ነው የእኛስ መቸም ሰርተን ያፈራነው እንሰራለን የሚል ሀሳብ ነበረ ግን የእነሱ የእነሱ ስለን ቦላ አሁንም ቢሆን እኳ ባለ ቁጥር በቃ ምንም ስለን በጣም የእነሱን ስለን ቦና እንትን ማለት ማምጣት በጣም ይከብዳል በጣም ከባድ ነው የእነሱን የእነሱን መመለስ የእኛ ስ የኛ ነው አሁን ለሞጣ ማህበረሰቡ ለተጉዱ ማህበረሰቦች በተወሰነ መልኩ ድጋፍ ለማድረግ የተሰባሰቡ ወንድም እህቶች አሉ ይህንን ሀሳብ ይህን ቀና ሀሳብ እንዲደግፍ ማህበረሰቡን እስቲ እንግዲህ ከሚገባ በላይ ሶሻል ሚዲያም ሁሉም ነገር ግልጽ የሆነ ነገር ይመስለኛል ከእኔ በበለጠ ስንት አሁን ቤታቸው ባዱ እኔስ አንዳንድ የሰጧቸው ሰዎች ነበሩ እነሱን እየመለሱልኝ እነሱን እየበል ነው ግን ከእኔ በታች ከእኔ በታች ሊላ ብላችሁ ብዙ ሰዎች አሁን ቤታቸው ጓዳቸው የሚበሉት የሚጠጡ ሰዎች ያጡ ሰዎች አሉ ባካቹ ከጎናቸው ልንቆም ከጎናቸው ልትቆሙላቸው ይገባል በጣም እናመሰግናለን ስለሰጠህን አለ ምልልስ ቀረ የምትለው እዚች ጋር ጎደለ የምትለው ነገር ሀሳብ ካለ በተለይ ደግሞ የምታውቃቸው እንደዚህ የቸገራቸው ሰዎች ካሉ አብሽሩ በላቸው አይዟችሁ ብዙ ወንድም ከጎናችሁ እንደሚቆም ተስፋ ያለኝ መጅሊስም የኢትዮጵያ ፌዴራል መጅሊስም ከጎናቸው እንደቆመ ልገልጽላቸው ወዳለሁ ብዙ ከየሞጣ ተወላጆችም ከመጀመሪያ እስካሁን ድረስ የሚያደረጉትን ድጋፍ ወላ ወላ ልንገርህና በጣም በጣም እኔ በጣም ከሚገባ በላይ ነው ማድረግ የምፈልገው እንሻ አላህ አላ እጀዛቸውን አላ ይክፈለው ለእነሱም ለወገን ደራሽ ወገን ነው እንግዲህ አላ እጀዛቸውን ይክፈለው ሌላ ምንም ለው ነገር የለኝ የቢላል መረጃ ተከታታዮች እንግዲህ ወንድማችን ያለውን ሁሉ ሰምተናል የነበረውን ሁኔታ እንደዚህ መለስ አድርጎ አስታውሶናል እንግዲህ የደረሰው ችግር ይህ ነው የሚባል አይደለም ሁላችንም ልንረባረብ ሁላችንም ተሳትፈን ሁላችንም ያለንን ነገር አድርገን ለመውጣ ህዝቦች ልንደርስላቸው ይገባል የበኩላችን አስተዋጽኦ እናድርግ ሰላሙ አለይኩም ወራህመቱላሂ ወበረካቱ።